السلام عليكم ورحمة الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن إن شاء الله تعالى يه هاين يوكفل ياربعين النوويات مرتنا بزار يولد أمنا يوحديث سلا يون حديثي هنا المالتنا وعن أبي سعيد الخدري رضي الله عنه قال سمعت رسول الله صلى الله عليه وسلم يقول من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان رواه مسلم عن أبي سعيد الخضري رضي الله عنه يسعيد أبات بمبال وقوت اللهم الكامسرات شوني ودد الله شونا قالوا سمعت رسول الله صلى الله عليه وسلم سمعت سمت شالو رسول الله يالله ملك تنين سمت الله صلى الله عليه وسلم يلا سلاتنا سلام برسات شو لي النا يقول سيلو سمت من رأى منكم كان انت وسط يا يسو منكرا مدفون نقر يا يسو فليغيره يسكومو يكيرو بيده بجو يسكومو بجو يكيرو فإن لم يستطع يهنن كالشالا فبلسانه بملا دمو يستنكك يهن غير يبل فإن لم يستطع يهنن كالشالة فبقلبه بلبو وذلك يهكو بلبو مطلاتو أضعاف الإيمان دكامو إيمان نوالو نبي صلى الله عليه وسلم رواه مسلم إمام مسلم زقبو تال حديث إن شاء الله ودوست قبتل لما يه بملكام مازز كمطفو مكلكل أمي بالون تلق بشريعة يالو ተግባር የምናይበት ሀዲት ይሆናል ማለት ነው እንደሚታየው እዚህ ጋር በሶስት ተከፍሏል አንደኛ ወንጀል ሲሰራ ያየ በእጁ እንዲያስቆም አንደኛው ክፍል ይሄ ነው ሁለተኛው ክፍል ደግሞ ምንድን ነው በምላሱ እንዲናገር ሶስተኛው ክፍል በቀልቡ እንዲጠላ እነዚህ ሶስቱ ያንን ወንጀል በተመለከተ ሰዎች የሚወስዷቸው አቋሞች ናቸው ማለት ነው መራአሚንኩም ከእናንተ ውስጥ ያየ ሰው ያየ ሲባል በአይን ግዴታ ብቻ ማየትን አይደለም በጋዜጣ ላይ ተጽፎ ሊሆን ይችላል መያየው የሚሰማ ነገር ሊሆን ይችላል በሬዲዮ ላይ አላህ ሲታመፅ በቴሌቪዥን ላይ ሸሪአ ሲናድ ሙንከረን ሙንከር ማለት አላሁ ስብሓንሁ ወተዓላ ነቢዩ ስለ ላሁ ወሰለም የከለከሉት ነገር ሙንከር ይባላል የጠሉት ነገር ሙንከር ይባላል ስለዚህ ይህንን ነገር ያየ ሰው የሰማ ሰው ሲተገበር እንዲሁ በተጨባጭ ያገኘ ሰው ፈልዩ ይቀይረው ያንን ነገር ነገር ቢየዲህ በእጁ ይቀይረው ወደ ጥሩ ነገር ይቀይረው ማስቆም አለበት ተያይዘን ገደል ስለምንገባ ማለት ነው ለምሳሌ ቤቱ ውስጥ ወንጀል ሲሰራ ያየ ሰው የቤቱ ባለቤት ነውና ያንን ወንጀል ማስቆም አለበት ልጆቹ ለምሳሌ ሰላት ባይሰግዱ ዝም ሊል አይገባም ያላህ ቅጣት መጥቶ ልጆቹንም እሱንም መላው ቤተሰቡን ያፊትና ከመንካቱ በፊት ምን ማድረግ ይገባዋል በእጁ ልጆቹን ሰላት ስገዱ ብሎ ከእንቅልፋቸው እየቀሰቀሰ እንደገና ደግሞ በተግባር ሲሰግዱ ቆሞ እያየ ያንን ምን ማድረግ አለበት ሰላት እንዲሰግዱ ማስደረግ አለበት ማለት ነው ፈኢለም የስተጢ ይህንን ያልቻለ ሰው አሉ ነቢዩ ለ ሰለም ያንን ወንጀል ማስቆም በእጁ ማስቆም ያልቻለ ሰው ፈቤሊሳኔ በምላሱ ደግሞ ምን ያደርግ ይናገር ይሄ ነገር ሙንከር ነው ይሄ ነገር ክልክል ነው ይሄው እነዚህ ሰዎች እየሰሩ ያለው ሥራ ልክ አይደለም ብሎ ማስጠንቀቅ ግድ ይለዋል ማለት ነው እዚህ ጋር ማንን ሲቀር ማለት ነው የሙስሊም መሪዎችን ሲቀር ማለት ነው የሙስሊም መሪዎች ዛሬ ዓለማችን ላይ እንደሚታየው በአደባባይ ላይ ተወጥቶ እነሱን አሻዕብ ዩሪድ እስቃጠ ኒዛም እንደዚህ እንደዚህ መሪዎች አጠፉ እየተባለ በየሚንበሩ በየዳዕዋው የዚህ ሀገር መሪ ይሄንን ያደርጋል ይሄ መሪ እንዲህ ተብሎ የመሪ ወንጀሉ በአደባባይ አይነገርም ማለት ነው ይሄ ማለት ለመሪዎቹ ጥብቅና በመቆም አይደለም ወይም ለመሪዎቹ በማገዝ አይደለም ነቢዩ ሰለላሁ ላሁ ወሰለም ራሳቸው ምናሉ ከመሪው መጥፎውን ነገር ያየ ለብቻው ይምከረዋሉ ፈሊየንሰሃሁ ብሲር በሚስጥር ለብቻው ይምከረዋሉ እንግዲህ እኛ ነቢዩ ስለ ላሁ ነው የምንከተለው ፊዳ ከአቢ ወኡሚ ያልን ቲሸርት አሳትሙ መኪና ላይ ሁሉ መለጠፍ ሳይሆን እሳቸው ያሉትን መስማት ነው ነቢዩ ስለ ላሁ ለህ ወሰለም እነዚህን መሪዎች ወደዋቸው ወይም ለእነሱ ተቆርቁሮ አይደለም ላኪን መሪ ላይ ሰው ይወጣል መሪዎቹ ደግሞ ኃይል አላቸው በመሳሪያ ሰላማዊውን ሰው ይጨርሳሉ ማለት ነው ግን መሪዎች መጀመሪያ እዚህ ደረጃ የሚደርሱት በምን ምክንያት ነው ቢማ ከሰበት አይዲና እጆቻችን በሚያስቀድሙት ወንጀሎች ምክንያት መሪዎች እኛ ላይ ጨካኝ እንዲሆኑ አላ ያደርጋቸዋል ማለት ነው ተውበት አድርጉ ይባላል ተውበቱ ሁሉም ላይ ነው መሪም ተመሪም አብሮ መቶበት አለበት መሪዎች ደግሞ የሚስተካከሉት የእኛ ስራ ሲስተካከል ነው ምሳሌ ላንሳላችሁ ሰላማዊ ሰልፍ አለ ሲባል እግር ኳስ አለ ሲባል ወጣት የተባለ ጠቅላላ ተለቃቅሞ የት ነው እና አደባባዮች ላይ ታገኘዋለ ፈጅር ሰላት ይኸው ሰሞኑን እየተሰገደ ያለው ለ12 ሰዓት አምስት ጉዳይ ላይ ነው ይቃም ብሎ የሚሰገደው እንግዲህ ከአምስት ደቂቃ በኋላ ሰው ሁሉ ወደ ስራ ተነስቶ የሚሄድበት ማለት ነው ፈጅር ሰላትን አላህ ቤት ውስጥ የማይገኘው ውጎረምሳ መሪዎችን ለመቃወም ሲሉት አደባባይ ላይ ይወጣል ማለት ነው በተዘዋዋሪ ደግሞ ማለት ነው ፈኢለም የስተጢዕ ፈቢሊሳኒ እነዚህን ሰዎች እጃቸውን ይዞ እንኳ ማስቆም ባይችል እነዚህ የጥመት ተጣሪ ዳዋ ድራጊነን ባይ የፖለቲካ ሰዎች ሙስሊሙን ለፖለቲካ ቁማር የሚጠቀሙትን ሰዎች ደሞ ምን ሲደረጉ እነገሌን ተጠንቀቋቸው እነገሌን ተጠንቀቋቸው ተብሎ ስማቸው ሲጠራ ምን የሚል ሰው ታገኛለህ እንዴት የሰው ስም ይነሳል የሚል ታገኛለህ ማለት ነው መሪዎችን በተመለከተ አንዲት እውነተኛ ታሪክ ላምጣ አብድልመሊክ ብን መርዋን የተባሉ ረሂመሁላህ የኡመያዎች ንጉሥ ነበሩ ህዝቦች ተቃውሞ አስነሱ በእሳቸው አመራር በተመለከተ ከዛ እሳቸው ዋና ዋና የሚባሉትን ጠሯቸውና ምን አሉ አቡበክርና ዑመር እንድንሆንላችሁ ነው የምትፈልጉት አሉ አቡበክርና ዑመር ማንን ሶሃባዎቹም ማለት ነው አቡበክር ስዲቅና ዑመር አልፋሩቅን ረዲያላሁ አንሁማ እነሱ እንድንሆንላችሁ ነው የምትፈልጉት አሏቸው አዎን አንተም ከሊፋ ነህ እነሱም ከሊፋ ናቸው አሏቸው እሳቸው ምንም ይልመልስ ሰጥቷቸው በአቡበክርና በኡመር ዘመን የነበሩትን ሰዎች ሁኑልን እኛ ምን እናደርጋለን እኛም አቡበክርና ኡመርን እንሆንላችኋለን አሉ በአቡበክርና በኡመር ዘመን በጣም ብዙ ደጋግ ሰዎች ነበሩ ጀማ ሰላት ማያመልጣቸው ተውሂዳቸው ላይ ምንም መንሻፈፍ የሌለባቸው ለጌታቸው ለልጅ ሰጋጅ የነበሩ ከሱስ የጸዱ ሚስቶቻቸውም ይንከባከቡ ለልጆቻቸው ገንዘብ ሲያወጡ ደስ እያላቸውም ያወጡ ዛሬስ ዛሬማ በተገላቢጦ ሹ በሽርክ የተጨማለቀ በቢድአ የተጨማለቀ በዘረኝነት ተጨማልቆ ላኢላሃ ለላ ያለ ወንድሙን መግደል የሚፈልግ በሱስ የተጨማለቀ ጫት ቃሚ ሲጋራ ጫሽ ሐሺሽ አጫሽ ሚስቱን የሚያስለቅስ ለልጆቹ ገንዘብ የማያወጣ ለጓደኞቹና ለሱስ ገንዘብ የሚያወጣ ሰው ተቀምጦ ምን ይላሉ መሪዎች በደሉን ይላሉ ማለት ነው ስለዚህ መሪዎች ይስተካከሉ ዘንድ እኛ መጀመሪያ ራሳችንን ማስተካከል ግድ ይለናል ስለዚህ የሙስሊም መሪዎች ላይ በአደባባይ ሰልፍ እንውጣ የሚባለው ጥመት እንጂ እስልምናም አይደለም ከካሃዲያን የተወሰደ ነው ስለዚህ ፈኢለም የስተጢ ያልቻለ ሰው በምላሱ ይናገራል ይህንንም ሲያደርግ ምንድን ነው የሚያደርገው ሙስሊም መሪዎች ላይ ብቻ እንጂ እንዳይናገር የተከለከለው ከዛ ውጭ ያለውን ጥፋት በግልጽ መናገር አለበት ማለት ነው በግልጽ የተንሰራፋውን ጥፋት ፈኢለም ይህንንም እንኳን ካልቻለ ግን ፈቢቀልቢ በቀልቡ ይጥላ ዑለማዎች ምን ብለዋል ይባላል ቦታው ላይ ከመቀመጥ ከቦታው ተነስቶ መሄዱ ነው በቀልቡ ይጥላ የተባለው እንጂ ወንጀሉም ይጨማለቅበት ቦታ እዛው ቁጭ ብለው አይደለም በልቡ ይጥላ የተባለው አሉ ወዛሊከ ይህ እኮ አድዓፉ ልኢማን የእምነት ደካማው ነው አሉ ነቢዩ ሰለላሁ ላሁ ወሰለም ይህ እንግዲህ በመልካም ማዘዝ ከመጥፎ መከልከል የሚገለጽበት ትልቁ አርስት ነው ማለት ነው يه أمة عندما يتوقعوا الله سبحانه وتعالى من يلالتنا كنتم خير أمة أخرجت للناس إن أنت خير أمتين مرت طول ناتشو أخرجت للناس بلاج أوش ناتشو لسواج كتقلت أج كتنسو كتكسكسو كمت طول مرت أوشو كو ناتشو بلاج تأمرون بالمعروف بملكم تزال لاتشو وتنحون عن المنكر كما تفهمت كلك لا وتؤمنون بالله በአላህም ታምናላችሁ እንግዲህ ይህ ኡማ የተለየበት ጉዳይ ነው በመልካም ማዘዝ ከመጥፎ መከልከል ማለት ነው አላህ ምን አለ አሁንም ወልተኩም ሚንኩም ከእናንተ ውስጥ ይኑሮ አለ መኖር ግድ ነው ከሌል ለምን ሊሆን ማለት ነው ወንጀሉ ሁሏችንንም ሊያገኘን ነው ማለት ነው ወልተኩም ሚንኩም ከእናንተ ውስጥ ይኑሩ ኡመቱን ህዝቦች ይኑሩ የድዑነ ኢለል ኸይር ወደ መልካም የሚጣሩ ወያእምሩን ቢልማዕሩፍ በመልካምም የሚያዙ وينهون عن المنكر كما تفهم من لكلو. وأولئك هم المفلحون أن السكونات شو فلاح بملكام كام على مازس بمتفو على مكالكل ياللون أدقا موسينجرن سينغرن كينيا بفيت هزبوش من بهولة نبي عندبت أن داس شو الله عند الزيلانال الذين كفروا أن الزيكو كادو ترقمو من بني إسرائيل ከእስራኤል ልጆች የካዱ የሆኑት ተረገሙ አላ ዳውደ ወዒሳ ብኒ መርየም በዳውድ አንደበትና በኢሳ የመርየም ልጅ አንደበት እኮ ተረገሙ አለ እነዚህ ሁለቱ ነቢያት ናቸው ዳውድ የማን አባት የሱሌይማን ኢሳ የማን ልጅ የመርየም ልጅ ዛሊከ ቢማ እነሱ እኮ በመመጻቸው የተነሳ ነው ወካኑ ያዕተዱን ወሰንም የሚያልፉ በመሆናቸው የተነሳ ነው አላ አላሁ ስብሓናሁ ወተዓላ ካኑ እነሱ እኮ ነበሩ ላየተነሃውነ አሙንከሪን ፈዓሉ ከሰሩት መጥፎ ነገር አይከላከሉም ነበር ለብእሰ ማካኑ የፍዓሉን ይሰሩት የነበረው ነገር በርግጥ ከፍ አለ እንግዲህ ተመልከቱ አህለል ኪታብ ሆነው እነዛ የካዱት በመልካም ባለማዘዛቸው ከመጥፎ ባለመከልከላቸው የተነሳ ምን አጋጠማቸው ማለት ነው እዚህ መከራ ውስጥ ተዳረጉ ሁለት ነብያት ረገሟቸው እነዛስ አህለል ኪታብ ሆነው ሁሉም መቼም አንድ አይደሉም በመልካም የሚያዙ ከመጥፎ ሲከለክሉ የነበሩ من شل ما تسطع والله الله ليسوا سواء على يوم تصحفوا سوى تشكو كلهم اكو يدل لهم من اهل الكتاب كما تصحفوا سوى امه هزبوتشالو قائمه قط يالو يهونو يتلون ايات الله يالله ان انقصوصهم ينبو انا الليل بلليت ساعاتهم وهم يسجدون ان الرسو هونو يالله ان انقصوص يم ينبو حزبوا قالوا عليه يؤمنون بالله بالله يمنالوا عليه واليوم الاخر በመጨረሻውም ቀን ያምናሉ አለ ወያምሩን ቢልማዕሩፍ በመልካምም ያዛሉ ወየንሃውን አን ሙንከር ከመጥፎም ይከለክላሉ ወዩሳሪዑን ፊ ልኸይራት በመልካሞች ደግሞ ይቻኮሉ ይፋጠኑ ነበር ወኡላይከ ሁም አሳሊሑን እነዚህ እኮ መልካሞቹ ናቸው አላ አላሁ ስብሓንሁ ወተአላ ስለዚህ ተመልከቱ ይህ ኡማ በመልካም ማዘዝ ከመጥፎ መከልከል ግድ ይለዋል ማለት ነው ይህን ካላደረገስ ነቢዩ ስለ ላሁ ወሰለም በመልካም ማዘዝ ከመጥፎ መከልከል ያለውን ጥቅም ተናገሩ አንድ ምሳሌ ላምጣላችሁ ወደ ሀዲቱ ከመምጣታችን በፊት ለምሳሌ ዝሙት በማህበረሰቡ ላይ ሲስፋፋ ዝም ከተባለ ጥርግርግ የሚያደርገው ሁሉን ነው አይደለም ሁሉ ነው ስለዚህ ሁላችንም በመልካም ልናዝ ከመጥፎ ልንከለክል ግድ ይለናል ማለት ነው አንኖዕማን ብን በሺሪን ረዲያ አንሁማ ኖዕማን የተባሉት የበሽር ልጅ ሶሃባ ናቸው ሁለቱም አላህ መልካም ስራቸውን ይውደድላቸውና አኒ ነቢይ ስለ ላሁ ለ ወሰለም ቃል ከአላህ መልክተኛ ይዘው ቃል አሉ ማ ነቢዩ ስለ ላሁ ለ ወሰለም ልቃኢሚ አላ ሕዱድ ያላህን የአላህን ህግጋት ለመፈጸም ቀጥ ያለው መንገዱ ላይ የቆመው ሰውና ወልዋቂኢ ፊሃ እንዲሁ ደግሞ አላህን የሚያምፀው ሰው ያላህ ድንበርን የሚጥሰው ሰው የሆነው ሰው ምሳሌያቸው አሉ ከመሌ ቀውሚን ልክ እንደ ህዝቦች ነው እኮ ምሳሌያቸው ስተሐሙ አለሰፊነቲ ሰፊና ላይ ምን እንዳደረጉ ነው መርከብ ላይ እንደተሳፈሩ ሰዎች ነው እጣ እንደተጣጣሉ ሰዎች ነው ፈአሳበ ባዕድሁም አላሃ ከፊሎቹ ምን ሆኑ ማለት ነው ከላይ ሆኑ መርከቡ ላይ ማለት ነው በእጣው መሰረት ወባዕድሁም አስፈላሃ ከፊሎቹ ደግሞ ምን ሆኑ መርከቡ ላይ ከታችኛው ሆኑ መርከብ ከላይና ከታች አለው ከላይ ውሃውን እያዩ መሄድ ማለት ነው ከታች ደግሞ ተዘግቶባቸው ከመርከቡ ስር የሚሆኑት ሰዎች ማለት ነው اتعبت اتعطالو مسرت من هونو كلاينا كتاج فكان الذين في أسفلها النزيع كمركبو كتاتش كفل يالوت إذا استقوا من الماء وها مقدات سيف اللجوء سيكادو مروا على من فوقهم كبلا ياتشو يالوتن بنص بكل ألف ونبرة وها هيدو ميكادوت مالتنو فقالوا ألوم إنما النزيع كتاج يالوت لو أنا خرقنا في نسيبنا خرقاً እኛ ድርሻችንን ለምን መርከብ ላይ እነዚህን ሰዎች ወደ ላይ የሄድን ውሃ ከምንቀዳ መርከቧን እዚሁ ውስጥ ባለንበት ከስር ለምን አንወጋትም አሉ ወለምን መንፈው መንፈውቀና ከበላያችን ያሉትን ደግሞ እነሱን እንዳድረብሻቸው ከበላይ ያሉትን እነሱን ላለማስቸገር መርከቢቱን ለምን ከዚህ ከታች አንቀዳትም ና ውሃውን ለምን በዚያ አናስገባም አሉ ፈኢየትሩኩሁም አሉ ነቢዩ ስለ ሰለም ከላይ ያሉት ከታች ያሉትን ዝም ካሏቸው አሉ ወማ አራዱ ሊሰሩ የፈለጉትን ነገር ዝም ካሉ ሀለኩ ጀሚዐን ሁሉም እኮ ተያይዘው አብረው ይጠፋሉ አሉ ምክንያቱም መርከቢቱ ከታቿ ከተቀደደች ምን ትሆናለች ውሃ ታስገባለች ከታችም ከላይም ያሉት አብረው ይሰምጣሉ ማለት ነው ወኢን አኸዱ አላ አይዲህም እጆቻቸውን ግን ከያዟቸው አሉ ይሄ ነው የተፈለገበት እንግዲህ ከሙሉ መጀመሪያም ከጠቀስኩት አርስ መጀመሪያም ከጠቀስኩት ሐዲት ጋር ግንኙነት ያለው ይሄ ነው ወኢን አኸዙ ዓላ አይዲህም እጆቻቸውን ግን ከያዟቸው ይህንን ተግባር ከመፈጸም መርከቢቱን ከመብሳት ማለት ነው ነጀው ወነጀው ጀሚአን ነጃ ይወጣሉ ሁሉም ተያይዘው ነጃ ይወጣሉ መርከቢቱ አትሰምጥብ ማለት ነው ረዋሁል ልቡኻሪ ኢማሙ ቡኻሪ ዘግበውታል ይህንን ሓዲት ማለት ነው ልብ በሉ ወንጀልም ሲሰራ አላህም ሲታመፅ ያላህ ድንበር ሲጣስ ሁሉም ሰው ዝም ብሎ ካየ ያላህ ቅጣት ሲመጣ አብሮ ነው እንዳለ ምን የሚያደርገው ተያይዞ ሰው የሚጠፋው ማለት ነው ነገር ግን አላህ ሲታመፅ መካሪዎች ካሉ ሰዎች ካላህ ሲዘናጉ በኸይር የሚያበራቱ ሰዎች ካሉ ህዝቡ አብዛኛው ሰው ተመካሪ ነው አይደለም እውነተኛ መካሪዎች ካሉ ምን ይሆናል ለካ ይህንን እኳ አላወቅነውም ነበር አላህ አውፊ በለን ጀዛኩምላህ አስታዋሳችሁን አነቃችሁን እኮ እያለ ህዝቡ ከሚገባበት ወንጀል ወደ ጌታው ተውበት ሲያደርግ ወደ አላህ ሲመለስ ወደ ነቢዩ ሱና ሲመለስ አላህም በእዝነቱ ምን ያደርገናል ሁላችንም ያጣቅመናል እናንተ ያላህ ባሪያዎች ሆይ አላህን ፈርተ ምንናድርግ በመልካም እንዘዝ ከመጥፎ እንከልክል ማለት ነው አላህ እንዲህ ሲል በመልካም ሲያዙ የነበሩትን ሰዎች እንዴት ነጃ እንደሚያወጣቸው በመልካም ማያዙ ከመጥፎ ማይከለክሉትን ሰዎች ደግሞ እንዴት እንደቀጣቸው በዚህ አንቀጽ ነገረን ፈለም ነሱ ማ አላህ በርሱ የተገሰጹበትን ነገር በተዉ ጊዜ ፈለማነሱ በተው ጊዜ ማዘኪሩ ብህ አደራ የተባሉበትን ነገር አንጀይን ለዚነ የንሃውነ አኒሱ እነዚያ ከመጥፎ ሲከለክሉ የነበሩ ሰዎችን ነጃ ወጣ ናቸው አለ ይኸው ነጃ መውጣት የፈለገ ምን ማድረግ አለበት መጥፎ ሲሰራ መከልከል አለበት በእጁ በምላሱ በቀልቡ መጥላት አለበት ወአኸዝነ ለዚነ ظለሙ እነዚያ በዳዮችን ደግሞ ያዝናቸው አለ ቢአዛቢን በዒሲን ቢማካኑ የፍሱቁን ያምፁ በነበሩት ምክንያት በብርጡ ቅጣት ያዝናቸው እነዚ የበደሉትን እንደሞ አለ ስለዚህ ነጃ የወጡት በመልካም ያዙ ከመጥፎ ሲከለክሉ የነበሩ አደራቸውን ተቀብለው አደራቸውን የተገበሩ እንደገና ደግሞ የተቀጡት እነማን ናቸው እነዚህ አደራ የተባሉበትን የበሉ ያመፁ ወንጀል ሲሰራ እያዩ ምቢ ሲሉ የነበሩ መጥፎ የሆነ ቅጣትን አላህ አያያዙ የበረታ ነውና ያዛቸው ማለት ነው ከሀዲቱ ወደምናስዳቸው ቁም ነገሮች እንይ ማለት ነው ልናስወግዶ የሚገባው ጥፋት በተጨባጭ ያየ ነው ያወቅ ነው እንጂ ስውር የሆነን መፈላፈል የሰው ነውርም መከታተል እንደማይገባ ከሀዲቱ እንማራለን ሁለተኛ የልብም የምላስም የአካል ተግባሮች ከኢማን እንደሚቆጠሩ ው በተግባር የትኛው በእጁ ያስቆም ያሉት ሁለተኛስ የምላስ ተግባር ነው የትኛው በምላስ ይሄ ነገር ወንጀል ነው ብሎ መናገር ሶስተኛ በቀልቡም መጥላት ስለዚህ ኢማን በቀልብ ይቋጠራል በምላስ ይነገራል በሰውነት ይተገበራል አላህን በማመፅ ይቀንሳል አላህም በመታዘዝ ይጨምራል ሶስተኛ ነጥብ ኢማም በመልካም ስራ እንደሚጨምርና በጥፋት እንደሚቀንስ ወሊከ አضዕፉ ኢማን እንዳሉት ኢማን እየቀንሰች ትሄዳለች ልክ እንደዚሁ ደግሞ የምትጨምርበትም ሁኔታ አለ ማለት ነው አራተኛ ኢስላም እኔ ምን አገባኝ ለሚል የሰነፎች መፈክር ቦታ እንደማይሰጥ ሁሉ ነገር ሙስሊሞችን ይመለከታል እንደየቀድሩና እንደየደረጃውና እንደየ አቅሙ ማለት ነው ሁሉ ሰው አንዱ ለአንዱ በመልካም ሊያዝ ከመጥፎ ሊከለክል ይገባል ይህ ነው የእውነተኛ ወንድማማችነት መስፈርቱ ማለት ነው አምስተኛ ነጥብ ኢስላም እያንዳንዱ ሰው የሌሎች ጉዳይ እንደሚያገባው በማሳሰብ ኃላፊነት እንዲሰማው አድርጎ የሚኮተኩት የመጠቃ ሃይማኖት እንደሆነ ስድስተኛ ነጥብ የሚያየውን ጥፋት በእጁ መቀየር ያልቻለ ሰው የባሰ ነገር እንዳይከተል ካልሰጋ በስተቀር በአንድ በትውርምት የመስጠት ግዴታ እንዳለበት የመጨረሻ ነጥብ የሚያየውን ጥፋት ማስወገድም ሆነ መቃወም ያልቻለ ሰው ቢያንስ በልቡ ሊጠላ እንደሚገባ ይህን የማያደርግ ከሆነ ግን ልቡ ከኢማን እንደተራቆተ ከሀዲሱ እንማራለን አላሁ ስብሓናሁ ወተላ ኢልምን ይጨምርልን እውቀትን ይጨምርልን መጨረሻችንን ያሳምርልን ጀነት ልፊርደውስን ከሚወርሱት የአላህ ባሪያዎች ያደርገን وصلى الله على نبينا محمد وعلى آله وصحبه أجمعين سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستخد...